ባሁን ሰዓት ማለት ነው ኢንስታግራምም ዩቲዩብ ላይም የሚያስቀው አንድና አንድ ነገር ብቻ ነው እንቺ ዘፈን እንደዚህ ለኛል በዚያ ገጣሚ ራሷን እየጀመረች መሰደድ ነው በዚያ ገጣሚ ይወለት ይደውላችሁ በዚያ ገጣሚ በኒ ቪዲዮ የፈለጋችሁ ስንፈን መርጣችሁ ብሰሩ ደስ ይለኛል እንዴት ናችሁ የኮለል ታይምስ ተከታታዮች እኔ ነቢል ኑር ባላለሁ ሮዚ ባላለሁ አከላቴ ሃይሎጋ ይባል ሃይሎጋ በፍቅር ለኑር ካንተ ከማይ በራሪ እንዳሞራው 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 ከማይ በራሪ እንዳ ትችላለህ ሻወር ውስጥ ገብተ ትንሽ ወደ ልቅ ነገር እየሄደ ነው ሰው ምትዘፍነው ዘፈን ዘፈንልን ሰሞኑን በጣም ትዘፍን የነበረ ዘፈን ይሄ አጋጣሚ እንደውም ጥሩ ነው ታጣሚ ሰሞኑን ታጣሚ ተገባና ዘፈን ይወጣል የኔ ዘፈን በዛው ተሰቀለ እንዴው እሷ ዘፈኗን ጥሩ ነው የኛው ዘፈን ዘፈኗል ምክንያቱም እንት ነው ራስንም ለመፈክፈግ ይመቻል በጣም ይደርባው ማለት ይከብሳል ያሰብኩት ተሳካ ምኞቴም ደረሰ አንዱ ለታልና ሻወር አብረን ወሰድን ነገር ነው ከዛም በኋላ ደሳሪኝ ደሳለኝ ያለኝ ነው ወክሪ አሳፈል ደስ ያለኝ እኔ ነኝ መቼም ይቻላል አርጌ ዘርኝ ነው ሃይሎ ጋር አስቂኝ ወይም ምርጥ የምትዩ የወንድ ለከፋ ያጋጠመሽ ወይም የሰማሹ አጫውችን አንዴ ያለፍኩኝ ማለት ሳፈር ውስጥ ነውና አላቆም የጓደኛዬ ቤት ነበር እየሄድኩኝ የነበረው ብቻ ነበርኩኝና ስልክ ያወራሁ ከዛ አንድ ጊዜ መጥቼ ኮላ ብሎ ደስ ይለኛል እንዴ መጥቼ ኮላ ግጭን አራንጂ በጣም ወሰኝ ይሄን ለከፋው ሲጆል በዚህ በየደረጃው አይ ላይ ምን ማለት ማለት ነው ስልኩን ሁሉ ዘግቼኝ ሳቅኩት ምንም ማርናቂ የለህምና ምን ይስማል ምን አይነ ማለት ምንም አይነት አርናቂ የለህም ማነው ተንጀቂ ማባ እንዴ አታ ሶት ማነው እንደ እንትን ያለ ብዙ አርቲስቶች እንደሚሉት ለመልሱ እኔ አድናቂ ቢኖርኝ ባይኖርኝ አይገርመኝ ከድሮም ጀምሮ ታናንሽ ስራዎች ተሰራ እናቴ ከጎኔ ነበረች እናቴ አድናቂ ኮንች በቄ ነው ቄ ነው የሚሰማኝ ሌላው ቢያደንቀኝ ባያደንቀኝ ለማንኛውም ነቢል ኑር ብላችሁ ፎሎ እሺ የመጀመሪያ ኢትዮጵያዊ ታዋቂ ክራሽሽ ማን ነው የአይን ፎንቃ ምንድ ፎንቃ ምን አላችሁ ላይ ቀላዶች ማለት ፎንቃ መጥለፍ አይደለም አረ እሱ ነው ምንድ ነው መጥለፍ እሺ ማለት ሞዴል ሳይሆን እንዴት ነው ደስ አይን ውስጥ ሊገባ የሚችል ሰው ክራሽ በቃ ወይ ለኔ ወንድ ይማክር በዚህ አጋጣሚ በጣም ነው የምወደው። በዚህ አጋጣሚ ያ በጣም ነው የምወደው እና በህይወት ያጋጥሞኝ ያቅ የምሬ ነው። ወንድ ማክን መሆን ተመኘው። በጣም ነው የምወደው። አይ አሪፍ። ማለት ቢዘፍንልኝ አሁን እሱ ዘፋኝ ነው አይደል? ቢዘፍንልኝ ሞዴሉ ሆነ እኔ እንደ ሞዴል ካስት ብደረግ የሆነት ነው ምንም አይነት ወጪ አልጠይቅም ራሴ የሚጠበቅብኝ ነገር አሟልቼ መስራት ፈልጋለሁ። አይ ላቭ ኦን ዩ ማለት ሰምታል እንግዲህ ዘፈነጣት እኔም ዘፈንልኝ አለሽ አምራጭ ልገባ ነው እንዴ ነው ልገባ ነው ወይ
እታች ከተዘረዘሩት የትኛው የትኛው ታገባለ? የትኛው እታች ከተዘረዘሩት የትኛው ታገባለ? ተሰማለ ወይንም ትገርላለ? አንደኛ ኩኪ ግርማ፣ ሁለተኛ ሳራቲ፣ ሶስተኛ ሮዚ ብትቃ። አይ የመገጣጠም ነገር ሳራቲ ንገርላለ። ቆይ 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 አራ ሳራቲ ነው ወይኔ ሳራቲ ያገል ያገል ነው ማለት ኩኪ አትቀየመኝማ። ኩኪን ሳራቲን በቃ ሳራቲን ስለማላቃት በአካል ሳራቲን ጨረሳታለሁ እዛው። ከዛ መሳሙ ይመጣል። ግን ሮዚን ስማታል። ምን ምናችን ነው የሚሰማን? ምናችን ነው? ከንፈራቸው ነው? ከንፈራቸው ነው? ወንጭ ምን? ዳንቺ ያኔ 600 ብር በሰረቅሽበት እንሜዳይሽ እንደውን እኮ ከፍ ብለሽ አይደል? እሺ። መሳሳም መቻል አለብሽ። ወራራራ በቅርብ ያሸሹ ከባድ ውሸት ምንድን ነው? በቅርቡ ማለት ከስንት ጊዜ ጀምሮ? በቅርቡ በዚህ አንድ አመት ይሁን ማለት አዘጋጅ ከቅርብ አለ ችግር ችግር በዛ ብዙ ሸት ከድሮ ሆነ ማለት በዚህ አመት ማስተዋወሰ ነገር የለም። አሁን ያሸሹ ቁጥ ዝሬ ገጥሞን ረስቼዋለሁና የጀመረችው ሲሪየስሊ ማለት ይሄን ያለ ማስተዋወሰው ይሄን ያለ ውሸት ነው ምንድነው ነገር አይደለም። የሚከብድ ነገር አለ። ከባድ እኮ ነው ያልኩህ አይደል እንዴ? ከባድ እና ብር ሰርቄ አልሰራሁት ይላል። ይሄ ቀላል ውሸት ነው አንቺ? ከባድ ማለት ነው። ታይ ምን እንደሚያስበው ብር ሰርቄ አላየሁም ይላል። ግን ይቀርታል ይላል። ግን ይሻለው ከዚህ ነው ማለት እንጂ አመልሽ ነው ያ። አይ አሪፍ ነው። ስንት ብር ትንሽ ነው? አንተ ቀድም ይውል ከበሩ ሸቱላ ቀላሉ ሸቱላ ብር ሰርቅ ያለው አንዱ ትንሽ ነው ምጠራው ብር ትንሽ ነው ማለት ብዙ አይደለም። ስንት ነው? ትንሽ ነበር ከኛ አንድ 600 ብር ነው። 600 ብር 300 ብር ምናምን አካባቢ ሰርቅ ያለው ከማይ ሰርቅ ድካም እንጂ ያለው። እሺ ቀጥ ይበቃ። ያው ተረኛ አንቺ ነሽ። እስካሁን ከምታስታውሳቸው ምርጥ ለከፋምድ? ያ ያ ለከፋምድ ማን እኔ ተለቅፌ ባረገልን ባረገልን ዳ ይላል። እኔ ለከፋት አለካከፍ ነው አሁን ለለከፋ እኔ በጣም አሁን ራሱ በጣም አልለያለች ለከፋለች። ሙዬ ተማሪ ነሽ ሰራተኛ? በቃ እዛ ላይ ነው እንዴ? እዛ ላይ ብዙ ይጨርሳል። ከዚህ በኋላ ቀይሩ የምር አለካከፍ ይልቀኝ ተረኛ በጣም አወራች። አንዴ ከመጠየቅ በፊት ቋኔ ማለቴ እኔ ነው ማለት በኢንስታግራም በምንሰጠቀኝ በፊት ታክሱ ብንገናኝ አትለክፈኝም? እኔ ለከፋ አይመቸኝም። ለፈለልኩ ታክስ ለክፍ ያለው ስትለደራድሮኩ እንደ ያኔ 600 ብር በሰረቅሽበት ጊዜ የምር የሆነ ሃይስኩል ነው። ግን ለከፋ እኔ አላበረታታም አልደግፍም። በጣም የወረደ ስራ ነው ለከፋ። ሴቶቻችንን አንልከፍ። እኔ ብለክፈስ እሺ ደስ ይለኛል። ደስ ይለኛል የእውነት ደስ ይለኛል። እሺ ቀጥል። ጥያቄው እሺ አሁን ደግሞ የኔ ተራ ነው ጥያቄውን የምጠይቅበት። ባለፈው አዲስ ነጠላ ዜማ ወጥቷል የመጀመሪያሽ ማለት ነው። ተቀባይነቱ ደግሞ እንደምናውቀው ትንሽ በህዝቡ ማለት ነው ያው የግልጽ ነው። ተቀባይነቱ ሁላችንም እናውቀዋለን። መጀመሪያውን ለመስፈን ምን አነሳሳሽ? አሁን ደግሞ የሰውን ተቀባይነት ካየሽ በኋላ ደግመሽ ያው ራስሽ እንድትፈትኝ አድርጎሻል ወይስ ደግመሽ የመስፈን አቅም ሳለሽ ወይ? እሺ ባለፈው እቺን ነገር በላይቭ ላይ ተናግሬያለሁ። ይሄ ነገር ማለት ነውና ድጋሚ ስደግመው ምን መሰለ የመስፈን ፍላጎት የለኝም ማለት ፈልጌው አይደለም ኢንተረስት የለኝም። ስለ ሙዚቃ ማቀው ነገርም የለም። እውነት ነው። በዚያ ከታም ዘፋኞች ቅር እንደላችሁ ዘፋኞች ምን ቅር አይላችሁ? ምን መሰለ በልጅነቴ ሙዚቃ በጣም ነው እና አክትረስ ሆኜ ደስ ይለኝ ነበር።
just ስለዚህ ያለቻለችው ዘፈኑ ላይ ቆይ ዘፈኑ ላይ እየተወንኩ ነው እንጂ እነተኛው ድምጽ ገና ይመጣል እንጂ አጣፍሪ ብቁ ያ ሊፕሲንግ ላይ ሰራው ትላለህ ወንድሮ ዘፈኑ ላይ ሊፕሲንግ ላይ አረፈት ክሊፕ ላይ አለው ያለት ነው ማለት ስለ ዘፈኑ ምንም አይነት መረጃ ሆነ ወቀት የሚለኝ ዘፈኑ ይተባልኩኝ ያለተነስተ ዘፈኑ ቢማንሶ በነገራችን ላይ ጎበዝ ዳይሬክተር ነው ዘፈኑ ዳይሬክተር ያደረገው ሳሚ የማየ ልጅ ሳሚ ልሻገር የማየ ልጅ ማለት ባሁኑ ጉማ አዋርድ ፊልሙን የበላ ሰው ነው እና ምን ለማለት ፈልጌ ነው አሪፍ አሪፍ ሰዎች አካተውበታል የሆነ ፊልም ነው ይሄን ዳይሬክት ያደረገው ነው ጉማ ይበላው ትፋት ትፋት ሳሚ ልሻገር ይባላል የሆነ በዚህ ክሊፕ ነው ይበላው ኖ እንደ በነገራችን ላይ ድምጽ ላይ ነው እንጂ ችግር ያለበት ከቪዲዮ ምንም አይነት ችግር እንደሌለበት already ስለ ቪዲዮ ያው ለላ ግን ነው ማለት ቪዲዮ በጣም ፐርፌክት ነው የሆነቴ ነው ምንም ብታወሩ በዚህ ጉዳይ ምንም አልሰማችሁም ድምጽ ላይ ግን አስተያየት ሰጡኝ ይቀበላችኋል ነው ምክንያቱም ስለ ሙዚቃው ምንም አይነት ኢንተረስት የለኝም ከዚህ በኋላ ማልቀጥም ነው ከዚህ በኋላ ቀጥላለሁ ማለት ነው አንድ ሙዚቃ ልሰራ ነው እንድታቆም ፈልገው ነገር አንድ ሙዚቃ ልሰራ ነው አንድ ዘፈን አለኝ ማለት አይሆንም ብዬ ያስቀረው ዘፈን አለ አንተም ብሎ ሌባ ይላል ርዕሱ ማለት ነው ለሰራው ቢያ አስቀርቸው ነው ያው ከሰው ምናምን ነገር አንጻር አሁን ደሞ እንደዚህ አይነት ሙዚቃ ባወጣ ቀርልላችሁ ይችላል እናንተን ላለማስከፋት ነው ስለዚህ ትቻለ እንጂ እየመጣው ነው በሌላ ሙዚቃ እየመጣው ነው አልሰማችሁም አልሰ መስሜትጥ ነው መስሜትጥ ነው ምሮ እና አልሰማችሁም እሺ ኢትዮጵያ ስለ ሙዚቃ መመክረው እናንተም መስሚያችሁን ጥጥ እንድታረጉ አዎ የፈለጋችሁትን ነገር ኮሜንት ማቅረብ ትችላላችሁ ግን በሁለተኛው ስራዬ መስራት እንደምችል ማሳየት ፈልጋለሁ የሆነቴ ነው ማለት ማለት ለሙዚቃው በደንብ አሪፍ ነገር ለማግኘት ብዬ ከሙዚቀኛ ከሆነ ሰው ጋር እየተጓባው ማለቴ ሙዚቃን ሊያቅ ከሚያቅ ሰው ጋር ሐሳቦችን ሼር ያደረኩኝ ስለሙዚቃው እውቀት እንዲኖረኝ ማለት ነው ከዛ በኋላ መስራት እንደምችል አሳይቼ እሞጣት ፈልጋለሁ በዚህ መስመር መቀጠል አልፈልግም ምክንያቱም እኔ አክቲንግ ነው የምፈልገው በዛ ጋጣም እንድታቆም የምፈልገው ነገር አክተርስ መሆን ነው የምፈልገው ሙዚቃኛ መሆን አልፈልግም ጥሎብን አረ እና አይ ላይክ ዩ አረ ወናት የሚቀጥለው ሙዚቃ ለስ ነው ዘፍ ነው የሰው ፍቅር ይስጣችሁ የሰው ፍቅር ይስጥሽ እና ብቻ እናመሰግናለን ያው አሪፍ ነበር ይሄ ፕሮግራም ደስ ብሎናል ኮለልታይም ስለጋበዘን ነው ኮለልታይም በጣም ነው ማመሰግነው እዚህ ድረስ ጠርቶ ያው የክብር እንግዳ አርጎ ስለጋበዘን በጣም አመሰግናለሁ አረቄ ምንጨትኛን ቢሆን ስለዚህ በቃ እናንተም ኮለልታይም ያው ፍቅር አታዩዋቸው ሰብስክራይብ ላይክ እና ኮሜንት አርጉ ወጣ ያሉ ሾዎች ናቸው ይመቻቹ ከዚህ በኋላም ያው እንግዲህ በብዙ እንደምጣራ እና ብዙ ኢንተርቪው እንደሚደረግ በተለይ በሁለተኛ ሙዚቃ ይጨራሽ አይመስልኝ ይመር አኔ ማለክ ዲሊ እንዴ የምን ማለክ ማለክ እንድራው ማለክ አስራልፍ እንጂ እንዴ ሰው ነው ማለክ ዲሊ ማማስ ከምትፈልጋቸው ምናም ሰዎች ማለክ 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 ወድሻለሁ እንዴ በቃ ይሄ ነው መልእክት እኔ ማስተላለፍ የምፈልገው መልእክት ምንድነው አመሰግናለሁ ኢንስታግራም ላይ ከመቶ 120000 ሰው ፎሎ ያደርገኛል አመሰግናለሁ እምሰጡኝ ኮሜንት የምታረጉት ላይክ አመሰግናለሁ ፎሎም ለምታረጉኝ በሙሉ ማለት በጠቅላላ ኢንስታግራም ላይ ለምትከተሉኝ ሰዎች ለምታደንቁኝ ለምታበረታቱኝ ለውላችሁ በጣም ነው ማመሰግነው በጣም ማለት ነው እና ደግሞ ሙዚቃ የነጋያችሁ በእናታችሁ ሰዝናሉ እናንተ ናችሁ ደግሞ ያበላሻችሁት የኡነት 120 ሺዎቻችሁ አየሩ ቀዝቀዛ ስለሆነ እረት ሁሉም ይላችሁ ግድ የለም ትበያችሁ ሃይሎጋ ይባል ሃይሎጋ በፍቅር ለኑር ካንተ ጋር ሃይሎጋ ይባል ሃይሎጋ ዘናለም ለኑር ካንተ ጋር ሃይሎጋ ያ ልጅ ለፍቅር ለኑር ካንተ ጋር ሃይሎጋ ሃይ
አይ ላይቭ ላይ ላይቭ ላይ አርጂ ላይቭ ላይ እንደፈራ ነው አይደል? አበላሽ ተውብሽ ነው ሚክሲንግ ላይ ነው እሱ ነው ማለት አረ ኦኬ አይ ወንታ አይ ላይቭ ላይ እሱ ያይ ነው እሱ ማውዙን ይዟል